አንድ ቦታ ላይ ማንነታቸው ያልታወቁ የጥበቃ ሰራተኛ ሆነው ይቀጠሩ አሉ። በዚህ በሰራነው ስራ ያየናቸው የኮኔክሽኔ ወይም አምባቶር ቢያባል ሆነ ኦሆ በጥበቃ ተሰማርቶ በሌላም ሴክተር መስሪያ ቤቶች ተሰማርቶ ተቀጥሮ የመስራት ሁኔታ አለ። ይሄ እንግዲህ በሁሉም አካባቢ በመንግስት ስራ በጥበቃ ስራ በልዩ ልዩ ቦታዎች ተቀጥሮ ስራ ፈላጊ ሆኖ የሚቀጠረው ኃይል ማንነት ማረጋገጥ የግድ ነው የሚለው ከአረብ ሀገር ለተመለሱ አንዳንዶቹም በተለያየ መንገድ ወደ ከተማችን የመጡ የጁንታውን ተልእኮ ሊያስፈጽሙ የሚችሉ አካላት ለእነሱ ብቻ መታወቂያ አዘጋጅቶ የሚያሳትም አካልም በቁጥጥር ስር ከነ መታወቂያዎቹ ከነ ተዘጋጁት ፎቶግራፍ መያዝ ችለናል። ለሚኩራ ክፍለ ከተማ ላይ በሌሎችም ክፍለ ከተሞች በአራት በአምስት ክፍለ ከተሞች ሐሰተኛ መታወቂያ ለእነዚህ ጸረ ሰላም ኃይሎች ለአገልግሎት ሊውል የሚችል መታወቂያ የሚታተምበት ከነ ሙሉ የህትመት ማቴሪያሎች መያዝ ችለናል። ለግንኙነት የሚያገለግሉ የተለያዩ የግንኙነት መሳሪያዎችና ኤሌክትሮኒክሶችም ተይዘዋል። ለምሳሌ ሳተላይት ስልኮች፣ በአጋጣሚ የኔትወርክ ችግር እንኳን ካለ ከፈለገው ወይም አመራር ከሚሰጠው ጋር ሊያገናኘው የሚችል ሳተላይት ስልኮች፣ ሬዲዮ፣ የሬዲዮ አንቴና፣ ገመድ አልባ ወይም ተንቀሳቃሽ ዋይርለስ የሚባለው ስልክ፣ በርካታ ሞባይሎችና ሲሞች፣ እንዲሁም የሽብር ቡድኑ የተለያዩ ጊዜ ንድፍ የሚያወጣባቸው የሚያቀድባቸውና ጽፎ የሚያከፋፍልባቸው ላፕቶፖች እና ለዚህ የሚጠቅሙ ሌሎች አክሰሰሪዎች፣ የፎቶ ካሜራዎችም ጭምር በቁጥጥር ስር የዋሉበት ሁኔታ ጎዳና ተዳዳሪ በመምሰል ይህ ጎዳና ተዳዳሪ ደግሞ በቁጥጥር ስር ውሎ ሲፈተሽ ብዙ ጥሬ ብር በእጁ የያዘና እንዲሁም የባንክ አካውንት ከአንድም ሁለት የባንክ አካውንቶችን የያዘ ወይም የያዙ የጎዳና ተዳዳሪዎች የተገኙ መሆኑ፣ ሁለተኛው በከተማ ውስጥ ያሉ የኔ ቢጤዎችን በመምሰል እነኚህ የኔ ቢጤዎች አንደኛ የስለላ ስራ የሚሰሩ፣ ሁለተኛ የሽብር ተልእኮውን ወስደው ሽብር ለመፈጸም የሚንቀሳቀሱ ግን ደግሞ በሚያዙበት ጊዜ በቀጥታ የሽብር ኃይሉ ሆነው የተገኙበት ሁኔታ እንዳለ በተደረገው አሰሳና ፍተሻ ተይዟል። ያም ብቻም ሳይሆን በተለያዩ የእምነት ተቋማት የእምነት አባቶች በመምሰል እንዲሁም ጸበለተኛ በመምሰል የጸበል ጽበላ በሚካሄድባቸው አካባቢዎችም ተመሳስሎ የመግባት ደካማ መስሎ ራስን ቀይሮ የመግባትና ተልእኮውን ወስደው የመንቀሳቀስ ሌሊት ሌሊት ደግሞ ከሽብር ኃይሉ ጋር ቅድም ባልናቸው የግንኙነት መሳሪያዎች በመገናኘት በከተማው ላይ ሽብር ለመፍጠር የመፈለግ ሁኔታዎች እንዳሉ ይህም በተደረጉ አሰሳዎች ለመያዝ ተችሏል። ሆቴሎች፣ ፔንሲኖች እና እነኚህ አደንዛዥ እጾች በሚያስጠብቆ የመገኘት በእነኚህ አካባቢ ጥብቅ ፍተሻ በሚደረግበት ጊዜ ሌሎች የግለሰብ ቤቶች አሳቻ ቦታዎችን በመለየትና እነኛን በመከራየት የተዛባ መታወቂያ በመያዝ እንዲሁም ሰላማዊ ሰው በመምሰል አንዳንድም የእምነት ሰዎች ወይም የሆነ ስራ የሚሰራ ሰው በመምሰል የተለያዩ ቦታዎች ላይ ስውር ቦታዎች ላይ ቤት ተከራይቶ የመንቀሳቀስ ሁኔታዎች እንዳሉ በተደረገው አሰሳና ፍተሻ ለማረጋገጥ ወይም ይዞ ለመቆጣጠር የተቻለበት ሁኔታ ነው ያለው። አንዳንድ ቁጥራቸው ጥቂት የሆኑ የፖሊስ አካላት የስነ ምግባር ጉድለት ይታየባቸው አሉ። እነኚህ የስነ ምግባር ጉድለት ይታየባቸው ፖሊሶች ወዲያውኑ በየደረጃ ባለው የአመራር አካላት እርምጃ የተወሰደባቸው ቁጥር ስር ይዋሉም አሉ። ማንም ሰው ከተያዘ በኋላ ጉዳዩ ተጣርቶ ህጋዊ በሆነ መንገድ ተለይቶ በህግ የሚጠየቁ አካል በህግ እንዲጠየቅ፣ ሌላው ደግሞ ሰላማዊ የሆነው አካል በሰላማዊ መንገድ ወደ መደበኛ ስራው እንዲመለስ ማድረግ ሲቻል የተዛባ መረጃዎችን የመስጠት ሁኔታዎች ታይተዋል። አብዛኛው ፖሊስ 24 ሰዓት እየሰራ ነው። አብዛኛው የጸጥታ ኃይል በጋራ ተቀናይቶ እየሰራ ነው። አልፎ አልፎ ግን አግራዊ ሁኔታውን እኔን ተልእኮ ካለመገንዘብ የግል ፍላጎት መነሻ ማድረግ ጥቂት በቁጥር ጥቂት የሆኑ ምንቀጥለው። ስለዚህ የጸጥታ ኃይሉ ህዝባዊ ኃላፊነቱን፣ የመንግስት ኃላፊነቱን፣ አገራዊ ኃላፊነቱን በአግባቡ መወጣት አለበት። በዚህ ሂደት ውስጥ የሚሳተፉ አሁንም ሲያጋጥም ህብረተሰቡ ከጎናችን ሆኖ ጥቆማ ሊሰጠን ይገባል። ፍጹም ገለልተኛ በሆነ መንገድ ቅድም ለመግለጽ እንደሞከርኩት
አስቸኳይ ጊዜ አዋጁን ብቻ መሰረት አድርጎ የሚሰራ ኃይል መሆኑን በዚህ አጋጣሚ ማንሳት ፈልጋለሁ። ዘርን ወይም ብሔርን ወይም እምነትን ወይም ፖለቲካን ማዕከል አድርጎ የሚቆጣጠረው አንድም ነገር እንደሌለ በዚህ አጋጣሚ ማንሳት ፈልጋለሁ። ወይም ደግሞ የዚህ መስሪያ ቤት ሰራተኛ ወይም የዚህ ድርጅት ሰራተኛ በሚል የሚቆጣጠረው ወይም የተቆጣጠረው አንድም ነገር የለም። ማንኛውም ተጠርጣሪ በአስቸኳይ ጊዜ አዋጁ ላይ በግልጽ እንደተቀመጠው ከዚህ ሽብር ወንጀል ጋር ተዛማጅነት ያለው መረጃ ብቻም ሳይሆን ተጨባጭ ነገሮችም እየተገኙ የተሰራባቸው ሁኔታዎች እንዳሉ ማንሳት በዚህ ብቻ የሚያበቃ ሳይሆን አንዳንዴ ከጸጥታ ኃይሉ ጋር በምናደርገው አንዳንድ ጥቆማዎችን በጋራ ይሳተፋል። ይሄ በጎ ፈቃደኛ ባለፈው ለጸጥታ ኃይሉ አጋዥ ተብሎ የተመለመሉ ወጣቶች አስተዋጽኦ ከፍተኛ ነው። ይሄ ተጠናክሮ እንዲቀጥል ነው። እስካሁን ላገኘነው ውጤት ቅድም ላነሳናቸው ከተማችን ሰላም እንዲሆን የሽብር ኃይሉ የፈለገውን ነገር እንዳያሳካ በማድረግ ረገድ ሚናው ከፍተኛ ስለሆነ የመጠናከር አለበት። ችን ዘርፈው ይሰወራሉ። ከዚህ ቀደም ነበሩን እነዛ የነበሩን የደንብ ልብሶች በተለያየ የወንጀለኛ እጅ ገብተው በርካታ ወንጀሎች እየተፈጸሙበት ቆይተዋል። ቀደም ሲል በነበረው ስርዓትም የሰብአዊ መብት ጥሰቶችም ስለነበሩ በህዝብ ዘንድም ተወዳጅነት አልነበረው። ይህንን ነገር ሊቀየር ሲታሰብ የህዝባችን ሰላምና ደህንነት ለማረጋገጥ ህዝቡ የሚያውቀው የተለየ ዩኒፎርም ዓለም አቀፍ ስታንዳርዱን የጠበቀ ብቻ የሚያቆም አይደለም። ይህ ህገወጥ ተግባር በአሸባሪዎቹም ይካሄዳል። ህግ አስከባሪዎችን በመምሰል በቀላሉ ወደ ህብረተሰቡ በመቀላቀል ከፍተኛ ጉዳት ማድረሱ ይኖራል።